ሰላም ናችሁ? መዓዛ ነኝ ከባህሌ። ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ ቆንጆ አዋዜ እንሰራለን። ዛሬ ወደ እኔ ቻናል ስትመጡ የመጀመሪያችሁ የሆነ ሰብስክራይብ አድርጋችሁ ደወሉን ተጫኑ። አሁን ወደ ቪዲዮ እሺ አሁን አዋዜውን ለማዘጋጀት የሚያስፈልገኝን ነገር ነግራችኋለሁ። ያው በዋናነት በርበሬ 2 ኩባያ በርበሬ አዘጋጅቻለሁ። ሌሎች ቅመሞችም ጨምራችኋለሁ። ጨው 1 የሻይ ማንኪያ፣ ሚጥሚጣ 1 የሾርባ ማንኪያ፣ ቁንዶ በርበሬ ግማሽ የሻይ ማንኪያ እና ኮረሪማ 1 የሻይ ማንኪያ እጠቀማለሁ ማለት ነው። እኔ በየቤቱ ይለያያል የምንሰራው። እኔ የምጠቀመው ነው ማለት ነው ማሳያችሁ። እርጥብ ቅመም እዚህ ጋር ዝንጅብልና ነጭ ሽንኩርት አብሬ የፈጨሁታለኝ ማለት ነው። አዲስ የተፈጨ አሁን አለኝ። እዚህ ጋር በደንብ የሚከደን ዕቃ ለሰርተን ስንጨርስ የምናስቀምጥበት ያስፈልገናል። እዚህ ጋር መቀላቀልበት አስቀምጫለሁ። እዚህ ጋር አቸቶ ነው አለኝ። አቸቶ እዚህ ጋር ደግሞ ማስታርድ አለኝ፣ ሰናፍጭ የምንለው ማለት ነው። ይሄኛው ትንሽ ወደኛ ሰናፍጭ የሚሄድ ባህሪ ያለው የአገር ቤቱን ካገኛችሁ ካላችሁ፣ እኔ አሁን ስለሌለኝ ነው። እሱ ደግሞ ቆንጆ ነው ማለት ነው። የወይራ ዘይት አለኝ። እዚህ ጋር ሎሚ አዘጋጅቻለሁ ማለት ነው። አሁን እዚህ ጋር በአቸቶ ፋንታ እኔ በውሃ አልጠቀምም። ውሃ ማልጠቀምበት ምናልባት አንዳንድ ጊዜ ቀንሰን በቃ በዳቦ በልተን ወይ በሆነ ነገር ወይ ተረስቶ ተቀንሶ ውጭ ምናምን ቢቆይ እንኳን ውሃ ከሌለው አይበላሽም ብዬ ያስባለሁ። ምናልባት ውሃ ሲገባ ሊያበላሽው ይችላል። እዚህ ውጭ ሀገር የምንኖር ሰዎች አየሩ ተለዋዋጭም ስለሆነ በቅዝቃዜ ጊዜም ቤት ውስጥ ኤሲ ስለምንጠቀም ሙቀት ስላለ ውሃ አልጠቀምም። እኔ በዛ ምትክ አቸቶ ነው የምጠቀመው። በውሃው ምትክና በእንትኑ ምትክ ይሄ ወይም ጠጅ፣ አረቂ ወይ ቀይ ወይን ምናምን የምንጠቀመው ነገር አለ አይደል? በሱ ምትክ አቸቶ ነው የምጠቀመው። ለምን ልጆቼ ራሱ ይበላሉ በዳቦ። አሁን ደረቁን ነገር በመቀላቀል እጨምራለሁ ማለት ነው። ስለዚህ አልኮሉን እኔ አልጠቀምም። ምናልባት ከፈለግን ለሆነ ነገር ማባያ በኋላ ልክ ልንጠቀመው ስንል ቀንሰን ለራሳችን ብቻ ቀንሰን አልኮል መጠቀም የሚፈልግ ሰው ማድረግ እንችላለን። ልጆች የሚበሉ ከሆነ ባቸቶ ምናምን ማጣፈጥ እንችላለን ማለት ነው። አሁን ይሄ በርበሬን ጨመርኩ። ደረቆቹን ቅመሞች እጨምራቸዋለሁ። በርበሬያችሁ የሚያቃጥል ከሆነ ሚጥሚጣውን ትተውታላችሁ ማለት ነው። ግን ሚጥሚጣ በጣም ቅመሙ ቆንጆ ስለሆነ ያለው ቅመም ያጣፍጥልናል። ኮረሪማ ደረቁን እንደዚህ መጀመሪያ በደንብ እቀላቅለውና ይሄንን ወደ ጎን አስቀምጣለሁ ማለት ነው። አሁን ዝንጅብልና ነጭ ሽንኩርቱ በመፍጫ ለሌላ ጊዜ ለወጥ እንደምጠቀመው አድርጌ ነው ያረኩት። አሁን ለአዋዜ ስጠቀም ትንሽ ብዙ ሰዓት ሳይነካው በቀላሉ ብቻ ቶሎ እንዲበስል በሰል እንዲል እንደዚህ ትንሽ ፈጨት እናደርገዋለን። እሺ መጥበሻዬን ወፈር ያለች መጥበሻ ብንጠቀም ጥሩ ነው። ነጭ ሽንኩርት ስለማይችል ቶሎ እርር እንዳይልብን በጣም ለስለስ ባለ እሳት ሞቅ እናደርገዋለን። ነጭ ሽንኩርቱን ማለት ነው። ትንሽ ጋል ያለ ነጭ ሽንኩርት ምድጃ ትንሽ እንደዚህ ሞቅ ካረኩት
የወይራ ዘይት እዛም ማድረጋችን ስለማይቀር አሁን 2 የሾርባ ማንኪያ ጥሬውን ከምናረጋው ትንሽ በሰል ሲል እንትኑ ይወጣል ያለው ቃናው ልክ ጥብስ ስናረጋው ነጭ ሽንኩርትኛን እንደሚሸተን እዛ ውስጥም እየቆየ ሲሄድ ደግሞ የበለጠ አሁን ዛሬ ከሚበላው ከ2 ቀን ከ3 ቀን በኋላ ስትበሉት የበለጠ ቆንጆ እየሆነ ነው የሚሄደው እየተብላላ እንደዚህ መፍሰል በደንብ ሲጀምር ሰናፍጭ 1 የሾርባ ማንኪያ አረፍበት ሎሚ ተለቅ ያለ ሎሚ ያለኝ ሎሚ እሳቱን አጠፋሁት በግለቷ ብቻ ቀላቅለዋለሁ ጋል ባለው ብቻ አሁን ይሄ ትንሽ በሰል ማለቱ ሰናፍጩ ይሄኛው ቆንጆ ነው አሁን የሚሸተኝ እንደኛ ሀገር ትንሽ አለው የኛ ሀገር አይመጣም ሽታለው ዝንጅብሉ መሃል ላይ ስናገኘው በኋላ ትንሽ በሰል ማለቱ ለነጭ ሽንኩርቱ ለዝንጅብሉ ቆንጆ ነው ቁጭ ከሚል ደቀቅ ስናረጋው እንደ ክሬም ነገር ሰራየው እንደዚህ እሺ አሁን ያዘጋጀሁትን ዝንጅብል ነጭ ሽንኩርት ሰናፍጭ እና ሎሚ እዚህ ጋር እንጨምራለን አሁን እየቀመስን ሎሚ ተጨማሪ የሚያስፈልገው ከሆነ ሎሚ የምንፈልገውን ነገር ማድረግ እንችላለን አሁን አቸቶን የምንፈልገውን ነገር እየጨመረን እንቀላቅላለን ማለት ነው ያው እኔ እንደዚህ ያርኩኝ በደንብ እንዲቀላቀል ቅመሙ ቀላቀልኩት ቅድም ስታዩኝ እቺ አቸቶ አልቃ ነበረ ሌላ ትንሽ ጨምሬ ነው ማለት ነው ሁሉንም ያዳረስኩት ስለዚህ አሁንም ሌላ ዘይት የወይራ ዘይቱን እንደዚህ ሰናፍጭ ነው ላው ላይ ያለው የቅድሙ ሰናፍጭ የምንፈልገው ዘይት የወይራ ዘይት አድርገን የምንፈልገው መጠን እስኪመጣልን ይሄ ውፍረቱን የምንፈልገው እስኪመጣልን ባቸቶ የሚፈልግ ሰው ደግሞ በሙቅ ውሃ ማለት ነው በፈላ ውሃ በሙቅ ውሃ ማድረግ ይቻላል ሁሉ ጊዜ በጥንቃቄ ፍሪጅ ውስጥ ማድረግ ነው አንዴ ተሰርቶ ከተቀመጠ ሲወጣም ከወፈረብን ፍሪጅ ውስጥ ደረቅ ካለ በምንፈልገው ነገር በጥበጥ ቅድም እንዳልኩት ባልኮሉ በወይራ ዘይት በቪኔጋሩ በጥበጥ እያደረግን ይሄንን አንዴ እንደዚህ ከተንተን ካለ ቀጠን ማድረግ ስንፈልግ ማላላት ነው ማለት ነው አሁን ቀምሰዋለሁ መስማ በርበሬ ነው የሚያስጨርሰው በጣም ቆንጆ ነው ቃጠል እንዲያረጋችሁ ከፈለጋችሁ እንደኔ ሚጥሚጣ ሁሉም ያስታውቃል ቆንጆ ነው ትንሽ ላላል አድርገው ከዛ ቃችን ውስጥ እንጨምርና መጨረሻ ላይ ሎሚውም ይበቃዋል ሰንፈጥ የሚያደርገው ነገር በደንብ ነው ያለው ጨውም ይበቃዋል ቃጠልም ያደርጋል ሚጥሚጣ ስላለው
አሁን ይሄንን በደንብ በታጠበ ዕቃ እሺ እንደዚህ በደንብ ባሸሁት አሁን ትንሽ ዘይት እንደዚህ አንድ የሾርባ ማንኪያ የሚሆን እንትን ይሄ ለማስገባት እንዲቀል ወደ ቃዬ እንዳያዝረከርክ ዳር ብዬ ነው ከማጽዳት። ከዛ ስናስገባው ውስጡ አየር እንዳይኖረው ከዳር እስከ ዳር ብዙ አየር ባይኖረው ጥሩ ነው። መታም ስናደርገዋለን መጨረሻ ላይ ችግር የለውም። ያው እንደዚህ ያስገብቻለሁ። እዚህ ጋር የሚተርፈን አሁን ይቀመሳል። ይሄን ትንሽ እንደዚህ ስናደርገው ክፍተት ይይዝልናል። ከዛ ዘይት ከላይ እናደርግበታለን። ዘይት አያበላሽም፣ ጥሩ ነው። በኋላ ስናወጣ ቀልቀል እያደረግን ማውጣት ነው ማለት ነው። ከዛ ጸዳለው ቢያንስ እዚህ ዳር ድረስ ላይ የመጣውን አሁን ይሄ እየቆየ በተለይ ደግሞ ሲሄድ ቆንጆ ይሆናል ማለት ነው። ይሄን ይመስላል። ሰርታችሁ ሞክሩት። እናንተ እንዴት እንደምትሰሩ ንገሩኝ፣ ኮሜንት ላይ ጻፉ። ከወደዳችሁት ላይክ አድርጋችሁ ውጡ። ዛሬው ቪዲዮ ይሄንን ይመስል ነበረ። በሌላ ቪዲዮ በድጋሚ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። ቻው።